ሰላም ናችሁ ተመልካቾቼ እንዴት ናችሁ እንኳን በሰላም ወደ ቪዲዮ መጣችሁ ዛሬ ደግሞ ያበሻ ዳቦ በቀመሞች አርገን እንደ አበሻ ዳቦ አይነት እንደ ሀገራችን ዳቦ ጣዕም እንዲይዝልን አርገን እንጋገራለን እሺ አሁን ወደ ስራው እንገባለን የሚያስፈልጉን ነገሮች ዱቄት እርሾ ድንብላል በርበሬ ዘይት ጨው ነጭ ሽንኩርት ዝንጅብል ያስፈልገኛል አሁን ሊጣችንን እናቦካለን እርሾአችን ኩፍ እንዲል እናረጋለን አንድ የሾርባ ማንኪያ አረጋለሁ እርሾ ኩፍ እስኪል ትንሽ አንድ 5-6 ደቂቃ እንጠብቀዋለን አሁን ግማሽ ጨምሬያለሁ በእቃው በፊት አንድ አርጌያለሁ ጨው አረጋለሁ ሽርሾም ይበቃዋል ጀንታ ጥቤያለሁ አቦ ቆንጆ ሆኖ ታሽቷል አሁን ኩፍ እስኪልልን እናስቀምጠዋለን ቃው ላይ ዘይት እናረጋለን ትንሽ እንዳይጣበቅብን ዘይት ቀባቀባ እናረጋለን እንዳይጣበቅ ኩፍ ሲል ወደ ላይ ሲወጣ እንዳይጣበቅብን ላስቲክ እንሸፍንና ከላይ ደግሞ ጨርቅ እናለብሰዋለን ሙቀት እንዲያገኝና ቶሎ ኩፍ እንዲልልን ዝንጅብልና ሽንኩርቱም ይሄ ይበቃል ለጣዕም ያህል ስለሆነ ሁለቱ ፍልቃቂ በቂ ነው እና ሊጡ ኩፍ እስኪል ይሄንን እናዘጋጃለን ዝንጅብላችንና ነጭ ሽንኩርታችንን እንደዚህ ጭፍጭፍ እናረግና እናነጥረዋለን በዘይት እሺ አሁን ብረት ድስታችን ላይ እናረግና ዘይት አርገን ድንብላሉን እንጨምራለን ከዛ እሳታችን ላይ አርገን እንዲ ትንሽ ጣዕሙን እንዲወጣልን ያህል እንጠደዋለን ሽንኩርቱ ሳያር ቶሎ እናጠፋዋለን እንዳያርብን ከዛ እናጠልና
ሽታው ራሱ በጣም ነው ደስ የሚለው አሁን እንደዚህ ሲነጠር ጣዕሙም በጣም ቆንጆ ነው አሁን ሁለት ቦታ አድርጌዋለሁ ዘይቱን ያነጠርኩትን ለቀይ ለማረገውና በነጩ ለምተው ትንሽ ፈላስኪል ድረስ ጠብቀን ዘይቱና በርበሬው እንዲለይ ያህል ሳቱ ላይ አቆይተን እናወጣዋለን አሁን ቆንጆ ሆኖ ኩፍ ብሏል ሊጡ ለሁለት እንከፍለዋለን ቀይና ነጭ ምናረገው ነጩን የቀዩን አነስ አርጌዋለሁ አሁን ማዋሃድ ነው ዘይቱን በደንብ ከሊጡ ጋር እስኪዋሃድ እናሸዋለን እንደዚህ ስናረገው ዘይቱ በደንብ ከሊጡ ጋር ይዋሃድና ይጠፋል ዘይቱ አሁን የቀዩን ደግሞ እዚህ እናዋህዳለን ሊጡ ስለወካ ስለሚያስቸግር ነው ለመገናኘት እንደዚህ ማረጋ መጋገሪያችንን እናዘጋጃለን ሊጣችንን እናዘጋጃለን እቃችን ላይ ለማረግ ከቀዩ ጋር ለማዋሃድ አሁን እንደዚህ አድርገን ጥቅልል እናደርገዋለን እቃችን ላይ እንደዚህ እናስተካክልና እንደዚህ አስተካክልና እቃዬ ላይ አስቀምጠዋለሁ ኩፍ እስኪልልኝ ድረስ ኩፍ ብድግ እስኪልልን እንጠብቀዋለን እንደዚህ ያርግ ሊጡ በደንብ ኩፍ ብሎ እስከሚጨርስ እስከዛ ድረስ ኦቨናችን እንዲሞቅልን 400 ላይ ያረግና አሞቀዋለሁ
አሁን ኩፍ ብሎልናል ኦቭኑ ሞቋል እከታለሁ ኦቭን ውስጥ ዳቦአችን በስሏል 35 ደቂቃ ነበር ያረኩበት በቅቶታል ያው ቆንጆ ሆኗል ቂጡ እርጥበቱ ሙቀቱ እንዲቀዘቅዝልን እዚህ ብረቱ ላይ እናስቀምጣለን አየር እንዲያገኝ ቀዝቀዝ እንዲልልን እሺ ዳቦአችንን እናየዋለን ያው ቆንጆ ሆኖልናል ውስጡም በጣም ቆንጆ ነው ቆንጆ ሆኗል በጣም ቆንጆ ሆኖ ነው የነፋልን ይሄው በጣም ቆንጆ